ሁላችሁም ከተለያየ የዓለም ጎን ከዓለም አቅጣጫ የምትገኙ ሁሉ እግዚአብሔር ብርሃኑን፣ ምሕረቱን፣ ሰላሙን ይስጠን። እንግዲህ ካለፈው ጊዜ የቀጠለ እግዚአብሔር ቃል ጥናታችን ጋር እናልፋለን። ዛሬ ይበልጥ የማተኩረው በዮሐንስ ወንጌል ምዕራፍ ሁለት ላይ ይሆናል። ግን ያው ለማያያዝ እንዲመቸን ባለፈው ጊዜ ምዕራፍ አንድ ስንመለከት ወደ መጨረሻ አካባቢ ቁጥር 46 ላይ ያለው 47 ላይ ያለውን እንደ መነሻ አድርጌ ለመጀመር ፈልጋለሁ። ከዛ በኋላ ያው በምዕራፍ ሁለት ላይ ሁለት አበይት ፍሬ ነገሮች አሉ። አንደኛው የቃና ዘገሊላ ሰርግ ነው። ሁለተኛው ደግሞ ኢየሱስ በቤተ መቅደስ ገብቶ በቤተ መቅደስ ውስጥ ይሸጡ የነበሩትን ሰዎች እንዴት እንዳስወጣና ስለ ራሱ ማንነት የተናገረውን እናያለን። በሁለቱም ታሪኮች ብዙ ነገር ስለ ክርስቶስ የምንማርባቸው ምንባቦች ናቸው። ከዛ በፊት ግን ስለ ናትናኤል በምዕራፍ አንድ ላይ ያለውን አይተን ወደ ምዕራፍ ሁለት እንገባለን። ፊልጶስ ምን ይላል? ቁጥር 47 ላይ ናትናኤል ከናዝሬት ቁጥር 46 ይሻላል፣ ይቅርታ። ፊልጶስም ናትናኤልን አግኝቶ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍ ልጅ የናዝሬቱን ኢየሱስን አግኝተነዋል አለው። ናትናኤልም ከናዝሬት መልካም ነገር ሊመጣ ይችላልን አለው። ፊልጶስም መጥተህ አለው። ኢየሱስ ናትናኤልን ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እነሆ አለ። ናትናኤልም ከወዴት ታውቀኛለህ አለው። ኢየሱስም መልሶ ፊልጶስ ሳይጠራህ ከበለስ በታች ስል ሳለህ አየውህ አለው። ናትናኤልም መልሶ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለው። ኢየሱስም መልሶ ከበለስ በታች አየው ስላልኩ አመነህ? ከዚህ የሚበልጥ ነገር ታያለህ አለው። እውነት እውነት እላችኋለሁ ሰማይ ሲከፈት እግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። እንግዲህ ናትናኤል ፊልጶስ በነገረው መሰረት ፊልጶስ የዮሴፍን ልጅ የናዝሬቱን ኢየሱስን አግኝተነዋል ሲለው ናትናኤል ጥያቄ ያቀርባል። ከናዝሬት መልካም ነገር መጣ እያልክ ነው ወይ እንደማለት ያህል ይጠይቀዋል። እና ልክ ክርስቶስ በፊት ሌሎችን ደቀ መዛሙርት መምህር ወይ የት ነው የምትኖረው ብለው ሲጠይቁት ኑና እዩ እንዳላቸው ፊልጶስም ናትናኤልን ናና እይ ይለዋል። እና በዚህ መሰረት ናትናኤል ወደ ኢየሱስ ይቀርባል። እና ገና እንደደረሰ ኢየሱስ ናትናኤልን ተንኮል የሌለበት በእውነት የእስራኤል ሰው በማለት ሲመሰክርለት ሲያደንቀው እናያለን። በዚህ ጊዜ ናትናኤል ግራ ይገባው እና ከዚህ በፊት ስላልተገናኙ የት ታውቀኛለህ ይለዋል። ኢየሱስም ከበለስ ዛፍ ስር ሆነ የበለስ ዛፍ በዛ አገር ከፍታ ድረስ ሊደርስ የሚችል ዛፍ ነው። ብዙ መምህራን፣ የህግ መምህራን፣ ሌሎችም በበለስ ዛፍ ስር ተቀምጠው ትምህርት ይማራሉ፣ ያጠናሉ እና እዛ አይቻለሁ በሚለው ሰዓት ይገርማል። ፊልጶስ ይደነቅ ማን ነው ናትናኤል ይደነቅ እና አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ ይለዋል። እንግዲህ በዚህ በአንድ ምዕራፍ ውስጥ ብቻ ስለ ኢየሱስ ክርስቶስ ብዙ ተማርን ማለት ነው። የእግዚአብሔር ቃል መጀመሪያ ቃል ነበር የሚል ሰምተናል። ስለዚህ ክርስቶስ ቃል እንደሆነ
ክርስቶስ ብርሃን እንደሆነ አይተናል። ክርስቶስ የጸጋ ምንጭ እንደሆነ አይተናል። እውነትና ጸጋ ከሱ እንደሚመጣ አይተናል። የዓለምን ኃጢአት የሚያጠፋ የእግዚአብሔር በግ እንደሆነ አይተናል። በዚቹ በአንድ ምዕራፍ ውስጥ ስለ ክርስቶስ ብዙ ተምረናል። ስለ ክርስቶስ ማንነት ብዙ አይተናል። እያንዳንዳቸው ደግሞ ብዙ እንድንመረምር በጸሎት መንፈስ እንድናሰላስላቸው የሚገቡ የክርስቶስ መገለጫዎች ናቸው። ቃል በሚለው ብቻ ብዙ መመራመር እንችላለን። እግዚአብሔርን ጥበብ፣ እግዚአብሔርን ኃይል፣ እግዚአብሔርን መሬት ማስተዋል እንችላለን። ብርሃን በሚለው እንደዚሁ ብርሃን ዮሐንስ ወንጌልን እንድንጎበኝ ብዙ ነገሮች እንድናቋርጥ የሚያስችለን የክርስቶስ መገለጫ ነው። የእግዚአብሔር በግ የሚለውም እንደዚሁ እና እዚህ ጋር የእግዚአብሔር ልጅ ነህ ይለዋል። እግዚአብሔርን ማንም ያየው የለም ብሎናል ዮሐንስ ወንጌላዊ። በአባቱ እቅፍ ያለ እሱ ተረከው፣ እሱ ገለጸው እንዳለው ማለት ነው። እና የእስራኤል ንጉስ ነህ አለው። የአይሁድ ንጉስ ነህ አይደለም ያለው፣ የእስራኤል ንጉስ ነህ። እስራኤል ከእግዚአብሔር ህዝብ ጋር ከእግዚአብሔር ጋር ልዩ ቃል ኪዳን ያደረገ ህዝብ፣ በፊት ኪዳን የሚያስታውሰን ልዩ የሆነ ጥሪን ከአምላክ የተቀበለን ህዝብ የሚያስታውሰን ነው። እና የዚያ ንጉስ ነህ። እውነተኛ እስራኤል የሚታወቀው በአንተ ነው ብሎ ይመሰክራል። ክርስቶስም ይጨስ ምን ይለዋል? ይህን ስላልኩ አመንኩ፣ ወይ ከበለስ በታች ስላልኩ ገና ከዚህ የሚበልጥ ነገር ታያለህ። እውነት እውነት እላችኋለሁ። ይሄ እውነት እውነት የሚለው አባባል በብዙ ቦታ ተደጋግሞ የሚገኝ ነው። ንግግሩ ትልቅ ትርጉም ቦታ እንዳለው፣ አሁን ክርስቶስ ሊናገር ያለው መልእክት ክብደት እንዳለው፣ ግርማ እንዳለው፣ ክብር እንዳለው ለማመልከት እውነተኛነቱን ለማሳየት ጥልቀቱን ለመግለጽ እውነት እውነት ብሎ ይደግማል። አሜን አሜን የሚል ነው በግሪኩ። አሜን አሜን፣ እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወርዱና ሲወርዱ ታያላችሁ አለው። ሰማይ ሲከፈት የሰው ልጅ እዚህ ጋር ክርስቶስ ማለት ነው። ስለሱ ምናልባት ብዙ ማጥናት ሊያስፈልገን ይችላል ወደፊት። ኢየሱስ ስለ ራሱ ሲናገር የሰው ልጅ ብሎ ራሱን ይጠራል በወንጌሎች ውስጥ። በራሱ ሰፊ መልእክት ያለው ነው። ወደፊት እንመጣበት ይሆናል፣ ሌላ ቦታም ደግሞ ስለሚመጣ ማለት ነው። ግን ዋናው ቁም ነገር ምንድን ነው? ክርስቶስ በመምጣቱ ሰማይ ተከፈተ። ማንም እግዚአብሔርን አላየውም። አሁን ግን በክርስቶስ አማካኝነት በሰማይ የሚኖረው እግዚአብሔር አጠገባችን ሆነ፣ ቅርባችን ሆነ። ለምን? ቃል ስጋ ስለሆነ ድንኳኑን በእኛ መካከል ስለተከለ። ይሄ መላእክት የሚወጡትና የሚወርዱትስ ምንድን ነው? ሲወጡና ሲወርዱ ሲልስ ምንድን ነው ለሚለው ወዴት ይወስደናል? ወደ ኦሪት ዘፍጥረት ምዕራፍ 28 ይወስደናል። ያዕቆብ በህልም መሰላል አይቶ መላእክት ሲወጡና ሲወርዱ አይቶ ይህ የተለየ የተቀደሰ ቦታ ነው ብሎ ከነቃ ከህልሙ ከነቃ በኋላ ያንን ቦታ ቤቴል ብሎ የእግዚአብሔር ቤት ብሎ እንደጠራው እና የእግዚአብሔርን መገለጥ ምስጢር የሚያሳይ ነው። እና ያ ምስጢር አሁን እዚህ ጋር እውን ሆነ እንደማለት ነው። አሁን ያ ለእስራኤል አባት ለያዕቆብ፣ ያዕቆብ ራሱ ሌላ ስሙ እስራኤል ነው፣ የእግዚአብሔርን ጉዳይ ምስጢር ተቀብሎ የተስፋውን ቃል ተቀብሎ የነበረ የአብርሃም ልጅ ነው ያዕቆብ። ይስሐቅ የአብርሃም ልጅ ነው። ይህንን ሁሉ የሚጠበቀውን ተስፋ የሚገለጽ ያለውን ምስጢር ክርስቶስ ስለሚገልጸው ገና ታያላችሁ፣ ገና ታያለ እያለው ነው። ለምን? ገና መጀመሪያ ላይ ነው ያለ ነው። እና ክርስቶስ ብዙ ነገሮችን ሊገልጽ ስለሆነ በወንጌሉ የምናያቸው የምናነባቸው የምናጠናቸው ከዚህ በላይ ታያለ። በክርስቶስ መምጣት ሰማይና ምድር ይገናኛል፣ ፈጣሪ ከፍጡራን ጋር ይቀራረባል። የሚጠበቀው የተደበቀው ይገለጻል። እና በዚህ የተነሳ
የክርስቶስን ማንነት የሚገልጽልን አሁንም እንድናስተውል የሚጋብዘን ክፍል ነው ማለት ነው። ወደ ምዕራፍ ሁለት ስናልፍ እንግዲህ በሶስተኛው ቀን ብሎ ነው የሚጀምረው። ባለፈው ጊዜ እንዳየ ነው እነዚህ ቀናት ትርጉም አላቸው። ምዕራፍ አንድ ራሱ ምን ያህል ወደ ኦሪት ዘፍጥረት እንደወሰደን አይተናል። ስለ ብርሃን፣ ስለ ፍጥረት ብዙ ነገሮችን በኦሪት ዘፍጥረት ውስጥ ያሉትን በክርስቶስ እንዴት ሙላትን እንደሚያገኙ ትርጉም እንደሚያገኙ የሚያሳዩ ፍሬ ነገሮችን አይተናል እና ከዚሁ ጋር አሁን በተያያዘ እንግዲህ ዘፍጥረት 28ን አሁን ያዕቆብ ታሪክ ላይ አይተናል። አሁን ደግሞ እንደገና በቃና ዘገሊላ ሰርግ ነበረ የሚለውም ታሪክ ከብሉይ ኪዳን ጋር እንዴት እንደሚገናኝ እናየዋለን እና የኢየሱስ እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ተጋብዘው ነበር፣ ታድመው ነበር። ደቀ መዛሙርቱ እነማን እንደሆኑ በምዕራፍ አንድ ላይ አይተናቸዋል እና እዚህ ጋር የኢየሱስ እናት ማርያም በሰርጉ ላይ እንደነበረች ተገልጿል። እናም የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት በእኔና በአንቺ መካከል ምን ይላታል? ጊዜ ገና አልደረሰም አላት። ያው እዚህ ጋር እጅግ ለመረዳት የሚከብዱ ቃላት፣ ሀረጎች አሉ። በዛም የተነሳ አንዳንድ ጊዜ ከባድ ስለሆነ የተለያዩ ትርጉሞችንም እናገኛለን። እንደ መጽሐፍ ቅዱሱ ንባብ ለምሳሌ ከአንቺ ጋር ምን አለኝ የሚል አለ፣ ምን አድርጊ ትልኛለሽ የሚልም ትርጉም እናገኛለን። እንደምናነበው መጽሐፍ ቅዱስ ማለት ነው። የተለያዩ ለምን አስቸጋሪ ስለሆነ አሻሚ ስለሆነ ማለት ነው። ግን የዮሐንስ ወንጌል ወደፊትም እንደምንመለከተው በብዙ ቦታዎች ላይ አሻሚ አነጋገሮች አሉት። ሁልጊዜ ከላይ ከምናየው ወደ ውስጥ ገብተን ጠልቀን እንድንመረምር የሚጋብዙ ስናያቸው ከላይ ግራ የሚያጋቡ ወይም ግልጽ ያልሆኑ መስለው በውስጥ ግን ትልቅ ቁም ነገርን የያዙ ሀሳቦችን እናገኝባቸዋለን እና ምንድን ነው የተከሰተው? በዛም ባህል በዛ ዘመን ሰርግ ሲከናወን ለአንድ ቀን አይደለም፣ ለቀናት እስከ ሳምንትም ሊፈጅ ይችላል ጊዜ ሰዎች ይጋበዛሉ። በዓሉ ረጅም ጊዜ ይወስዳል እና በዚህ ሁኔታ ላይ እያሉ እንግዲህ የሆነ ችግር ተፈጠረ፣ ጎደለ። በዓሉን እንዳይደምቅ የሚያደርግ ሰርገኞችን ሆነ ጋባዦችን ሊያሳፍር የሚችል አስጨናቂ ነገር ተከሰተ። የአስጨናቂ ነገር ሲከሰት የኢየሱስ እናት ማርያም ነገሩን አቀረበች ወደ ኢየሱስ። ችግር አለ አለችው፣ የጎደለ ነገር አለ አለችው። ሌላ ምንም አላለችም፣ ችግሩን ብቻ ገለጸችለት። ይህን በምትገልጽለት ጊዜ የሚገርመው እንግዲህ የእሱ መልስ ላይ መጀመሪያ ስናየው ግራ የሚያጋቡ ነገሮች እናያለን። አንደኛ አንቺ ሴት ነው የሚላት። እርግጥ ይሄ አንቺ የሚለው ቃል በአማርኛ ሌላ ነገር ከሌለው አሉታዊ ሊመስል ይችላል፣ ግን በውጭ ቋንቋዎች ስናየው አንቺ የሚለው አይደለም የሚወጣው፣ ሴት የሚለው ነው የሚወጣው። ለምሳሌ ውመን ውመን ስንል ዩ ውመን አይደለም የምናገኘው። ወይም በሌሎችም ቋንቋዎች በግሪኩም ቋንቋ ጊኔ ነው የሚለው፣ ሴት ሆይ እንደማለት ነው። በሌላ ነገር ሴት ሆይ እና ያም እንዳለ ሆኖ ግን ሴት ሆይ የሚለው ራሱ አጠያቂ ነው። ምን ማለት ነው ብለን እንድንጠይቅ ያደርገናል። ለምን እንዴት አንድ ሰው እናቱም ሴት ሆይ ይላል? አንቺ ሴት ወይም ሴት ሆይ ማለት በራሱ ምንም ዝቅ የሚያደርግ ወይም የሚያንቋሽሽ ነገር የለውም። በብዙ ቦታዎች ላይ ኢየሱስ የተለያዩ ሴቶችን ሴት ሆይ ብሎ ሲያነጋግራቸው እናያለን እና በአንድ በኩል ልክ እመቤት
ወይም በዛሬ አነጋገር የኔም ቤት ወይ እንደዚህ እንደምንለው ብለን ልንወስደው እንችላለን። እና በብሉይ ኪዳንም በአዲስ ኪዳን በዛ ዘመን ይሄ አነጋገር ምንም ዝቅ የማድረግ ወይም የማጥላላት ንግግር እንደሌለው ማስረጃዎቹ ብዙ ናቸው። እሱ ችግር የለውም። ብዙ ቦታ ላይ ኢየሱስ በወንጌል ማየት እንችላለን። ሴቶችን ሲያገኛቸው በዚህ መልክ ይቀርባቸዋል፣ ያነጋግራቸዋል፣ ይጠራቸዋል። ግን ይህን በእንዲህ እንዳለ በየትም ቦታ አንድ ሰው እናቱን ሴት ሆይ ብሎ የሚጠራ ግን አናገኝም። ይሄ በመጽሐፍ ቅዱስ ሙሉ ብንፈልግ እናቱን አንድ ሰው ሴት ሆይ ብሎ አይጠራም። በዮሐንስ ወንጌል ላይ ብቻ ነው በምዕራፍ 2 እና በምዕራፍ 19 መስቀል ስር ሆኖ መስቀል ላይ ሆኖ እሷ መስቀል ስር ሆና፣ በእነዚህ ሁለቱ አጋጣሚዎች ግን ሴት ብሎ ይጠራታል። ስለና እንዴት ምን ማለት ነው የሚለው ጥያቄን እንድናስብ ያደርጋል። ከውስጥ የሌላ ሊያስተላልፈው የሚፈልግ መልእክት እንዳለ ያሳያል። ከእናትነቷ ባሻገር ሌላ ሚና እንዳላት የሚያሳይ እሱን በመውለዷ ካላት ሚና ሌላ ሚና እንዳላት የሚያመለክት የሚጠቁም ነገር እናገኛለን እንደማለት ነው። እኔና አንቺ ነው ቃል በቃል የሚለው እኔና አንቺ ምን የሚለውን ማነጋገር ግንኙነታችን ላይ እንዴት ነው? ምንም ግንኙነት የለንም ማለት እንዳልሆነ ለማንም ግልጽ ነው። እንዴት ምንም ግንኙነት የለንም የሚል ትርጉም ማለት ባነጋገሩ ከላይ እንኳ ቢመስል በውስጥ እንዳልሆነ ግልጽ ነው። ለምን ግንኙነትም አላቸው። ቃል ስጋ የሆነው በእሷ ማህፀን ውስጥ ነው። እስካሁን ድረስ ያሳደገችው ግንኙነት ስላላቸው ነው። በሰርግ ላይም አብረው የተገኙት ግንኙነት ስላላቸው ነው። ምንም አንተዋወቅም አንገናኝ የሚል ነገር ቢሆን ኖሮ አብረውም ሰርግም አይመጡም። ሲጀመር ግንኙነት ባይኖራቸው እሷም ችግሩን ለእሷ አታቀርብለትም። ስለዚህ ግንኙነት እንዳላቸው ግልጽ ነው። የተለየ ግንኙነት እንዳላቸው ግልጽ ነው። ግን በዚህ ወቅት በዚህ የሰርግ ጊዜ ግን አዲስ ምዕራፍ እንደሚጀምር የሚጠቁም አነጋገር ነው የሚያቀርብላት ማለት ነው። አዲስ የሚጀምር ነገር እንዳለ ያሳያል። ጊዜ ገና አልደረሰ የሚለው ራሱ አንዳንድ ምሁራን ጊዜ አልደረሰምን ብለው የሚተረጉሙትም አለ። በጥንት ዘመን ወንጌሉ በሚጻፍበት ጊዜ ነጠላ ሰረዝ፣ ድርብ ሰረዝ፣ የጥያቄ ምልክት ወዘተርፈ አልነበረም። ስለዚህ በሁለት መልክ ሊነበብም ይችላል። ጊዜ ደርሶ የለምን? ያሱ ጊዜ ምንድን ነው? የክብሩ ሰዓት፣ የምስክርነቱ ሰዓት፣ የአገልግሎቱ ሰዓት ነው። እና በዚያ ሰዓት ላይ እንግዲህ አዲስ ምዕራፍ እየጀመረ ነው እና ይህን ነገር ተቀበይ እያላት ነው። ለምሳሌ በሉቃስ ወንጌል ላይ ኢየሱስ ማርያም፣ ዮሴፍ ወደ ኢየሩሳሌም ሄደው ኢየሱስ በቤተ መቅደስ ምሁራንን እየጠየቀ እነሱ ግን ሳያስቡት ሲመለሱ ከነሱ ጋር ያለ መስሏቸው በጣም ደንግጠው እሱ ምናልባት ማርያም ጋር ነው ያለው ኢየሱስ እያለ እሷም ዮሴፍ ጋር ነው እያለች ለየብቻቸው ማለት ወንዶች በአንድ ላይ ሴቶች በአንድ ላይ ስለሚሄዱ እንበል ደንግጠው ተመልሰው ወደ ቤተ መቅደስ በሄዱ ጊዜ ያዩታል። ሲያስተምር ሊቃውንቱን አፍ ሲያዘጋ ያዩታል። ከዛ በኋላ አብሯቸው ሲመለስ ምን ትለዋለች ማርያም? እኔና አባትህ እኮ ተጨንቀን እየፈለግን ነበረ ስትለው ምን ይላል? ከአባቴ ጋር በአባቴ ዘንድ መሆን እንዳለብኝ አልተረዳችሁም ወይ ይላል። ከዛ እሷም በልቧ ተይዞ ነበር ይላል። እና ይሄ ሌላ ምዕራፍ የመጣበት የተልእኮውን ምዕራፍ የሚያሳየን ነው። እና በዛ ረገድ ከማንም ሰው እንግዲህ ከቤተሰቡ እስከተወሰነ ጊዜ ከተጓዘ በኋላ ወደ አዲስ ምዕራፍ ወደ አዲስ ጥሪው የሚሄድበት ሰዓት ነው እና ያንንም ሰዓት የሚጠቁም አይነት ነገር ይነግራታል ማለት ነው።
ከዚያ ምን ይሆናል? እሷ ምንድን ነው ያ እየወቀሳት ነው ወይ ዝም እያሰኛት ነው እንዳንል፣ የእሷ አነጋገር እሷን አልከበዳትም፣ የእሷ አነጋገር አላስደነገጣትም፣ ወይም ደግሞ ዝም አላሰኛትም። ጠንካራ የእምነት ማስረጋገጫ የሆነ መልእክት ነው የምታቀርበው። ምን ትላለች? እርሱ እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። አሁንም የምትጠቁመው አገልጋዮቹን የምትላቸው እሱ የሚላችሁን አድርጉ። ይህ ምን ማለት ነው? መፍትሄ እሱ ጋር አለን ለማለት ነው። እሱ መላ አለው ማለት ነው። የእምነት ምስክርነት ነው። በሱ ላይ ያላትን እምነት የሚያሳይ እንደገናም ደግሞ ያቀረበላት ነገር እንዳላስጨነቃት፣ እንዳልረበሻት ወይም እንዳላሳዝናት የሚያሳይ ነው። እርሱ የሚላችሁን አድርጉ አለች። ሌላውን ነገር እመለስበታለሁ፣ ይሄ ግንኙነታቸው የሚለውን ግን፣ ይህ አባባል በጣም የሚገርም ነው። ሙሉ በሙሉ ለሱ ነው፣ እነሱን ወደ እሱ ነው እንዲሄዱ ነው የምታደርጋቸው። ይቺ አጭር አባባል ትልቅ መልእክት አላት፣ ስንመረምራት ማለት ነው። በአንድ በኩል አሁንም ወደ ኦሪት ዘፍጥረት ትወስደናለች። ኦሪት ዘፍጥረት ላይ በምዕራፍ 41 ምዕራፍ 41 ላይ ቁጥር ምዕራፍ 41 ቁጥር 45 ነው ይመስለኛል። እስቲ አንድ ጊዜ ላረጋግጠለው፣ ይቅርታ አድርጉልኝ። 55 ላይ ነው። 41 55 ላይ ምንድን ነው? በግብፅ ሀገር ረሃብ ስለነበረ እንደምታውቁት ፈርዖን ሁለት ህልም አይቶ ዮሴፍ ህልሙን ፈቶለት 7 ዓመት የጥጋብ 7 ዓመት የረሃብ ጊዜ ነበር እና ረሃቡ ሲጀምር ህዝቡ ችግር ስለበዛበት ወደ ፈርዖን ይጮዋል፣ ወደ ንጉሱ ይጮዋል። በሚጮህበት ጊዜ ፈርዖን ምን ይላቸዋል ለግብፃውያን? ወደ ዮሴፍ ሂዱ እና የሚላችሁን አድርጉ ይላችኋል። ወደ ዮሴፍ ሂዱ እና እሱ የሚላችሁን አድርጉ ይላችኋል። መፍትሄውን የሚያውቀው ዮሴፍ ነው ይላችኋል። ያ ትንቢት ነው። እዚህ ጋር ደግሞ ማርያም እዚህ ጋር ችግር አለ የተባለውን መፍትሄው ኢየሱስ ጋር ነው እና ወደ እሱ ሂዱ ብላ ትነግራቸዋለች ማለት ነው። ከዚያም አይሁድም እንደሚያደርጉት የማንጻት ልማድ 6 የድንጋይ ጋኖች በዚያ ተቀምጠው ነው የሚሉት። እንግዲህ የድንጋይ ጋኖቹ ውሃ ማጠራቀሚያ ናቸው። ከድንጋይ የተሰሩ ናቸው፣ ጠንካራ ናቸው። ከሸክላ የሚሰራም አለ፣ ግን ይሄኛው ከድንጋይ የተሰራ ነው። ለምን? ለንጽህና፣ ለምን የሚመች ነው እና እነኚህ ይሄ ውሃ ግን ለመንጻት ሲባል እዚህ ጋር ለመታጠብ፣ እንደዚሁ ጤና ለመጠበቅ ለንጽህና ማለት ሳይሆን መንጻት እዚህ ጋር ከአምልኮ ጋር የተያያዘ ነው። በብሉይ ኪዳን ስርዓት ለአምልኮ አገልግሎት የሚጠቀሙበት ውሃ ነው እና ለዚያ የሚያገለግል ነበረ እና ብዙ ነው። 6 ጋኖች፣ ድንጋይ ጋኖች ማለት እያንዳንዳቸው 2 ወይም 3 እንስራ ይዙ ነበር። እንግዲህ በጣም ብዙ ማለት ነው። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው፣ እስከ አፋቸው ሙሏቸው። አሁን ቀድታችሁ ለአሳዳሪ ስጡት አላቸው፣ ሰጡት። አሳዳሪም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውም የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ ወይም ሞቅ ካላቸው በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም እንግዲህ እየጠየቀ ነው፣ እየወቀሰውም ነው እና እስካሁን ድረስ ይሄ ወይን የት ነበረ? ይህን የመሰለ ምርጥ ወይን፣ ተጋባዦች ሊያደንቁት የሚችለውን ወይን እስካሁን ድረስ ለምን ተደበቀ? አሁን ሌላ ወይን ጠጥተው ስለነበረ ተጋባዦቹ የዚህኛውን ወይን ምርጥነት፣ ጣፋጭነት ሊቀምሱት ሊያጣጥሙት አይችሉም በማለት ይወቅሰዋል። እናም
ችግሩ ተፈታ ማለት ነው። በመጀመሪያ ትርጉሙ እንግዲህ ብዙ ሰሞች ሰምና ወርቅ አለው ብያለሁ። ዮሐንስ ወንጌል እንግዲህ በመጀመሪያው ትርጉሙ ምንድን ነው? ሰርግ ነበረ፣ ችግር ተፈጠረ፣ አንድ ነገር ጎደለ። ማርያም የተፈጠረውን ችግር አስተዋለች እና ለኢየሱስ ነገረችው። ከዚያም ሰዎችን ምን አለቻቸው? ወደ ኢየሱስ ሂዱ የሚላችሁን ስሙ አለች። ኢየሱስ ከቀረበች በኋላ ችግር ላይ ያሉትን ሰዎች ደግሞ እሱ ጋር ሂዱ፣ እሱ የሚላችሁን አድርጉ አለቻቸው። እሱ ደግሞ የመጀመሪያውን እንግዲህ ተአምር ሰራ፣ የመጀመሪያውን ምልክት አከናወነ፣ ፈጸመ፣ መፍትሄ አመጣ፣ የነበረው ውጥረት ረገበ። በተወሰነ መልኩ እንግዲህ ታሪኩ አንድ እርምጃ ላይ ደረሰ ማለት ነው። አንድ ጉዳይ ላይ ደረሰ ማለት ነው። ተፈታ፣ ታሪኩ አለቀ ማለት እንችላለን በመጀመሪያው አካሄድ። ነገር ግን የዮሐንስ ወንጌል ሁልጊዜ ከሚታየው፣ ከሚዳሰሰው፣ ከሚጨበጠው ባሻገር እንድንሄድ፣ እንድንመጥቅ፣ ምጡቅ የሆነ ነገር እንድንቆፍር፣ እንድንመረምር የሚጋብዝ ወንጌል ነው። ወይም ደግሞ በሌላ ምሳሌ ወደ ውስጥ ወይም ገብተን ቆፍረን ዋኝተን የተለያዩ ወርቆች እንድናወጣ የሚጋብዝ ወንጌል ነው። አካሄዱ እንደዛ ነው። እናም የመጀመሪያውን ምልክት በዚህ መልክ ገለጸ ይላል። ኢየሱስ ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል። እንግዲህ በጣም እነዚህ አጫጭር አረፍተ ነገሮች ብዙ ነገር ይናገራሉ። የምልክቶች የመጀመሪያ በገሊላ ቃና አደረገ፣ የመጀመሪያውን ምልክት አደረገ። ምልክት የሚለው ቃል ምን ያሰማል? ከበስተጀርባው የእግዚአብሔርን ስራ፣ የእግዚአብሔርን ኃይል ከምልክት ባሻገር እንድንሄድ የሚጋብዝ ነው እና በዮሐንስ ወንጌል ላይ በተለይ የመጀመሪያዎቹ 12 ምዕራፎች ላይ ኢየሱስ 7 ትልልቅ ታምራትን ሲፈጽም እነዚያ ታምራት ምልክት ተብለው ነው የተጠቀሱት። እና ምልክት ሁልጊዜ ከውስጡ ሌላ ነገር እንድናይ የሚያደርግ ነው። ምልክቱ ላይ አንቆምም። ከምልክቱ ባሻገር እንጓዛለን፣ እናልፈን አልፈን እንቆፍራለን፣ እንሄዳለን። እና የመጀመሪያ ምልክት ተደረገ ይላል፣ ክብሩም ገለጠ ይላል። ክብሩን ገለጠ። እግዚአብሔርን ክብር በምዕራፍ አንድ ላይ ያየ ነው። ክርስቶስ ብርሃን በመሆኑ የዓለምን ኃጢአት የሚያጠፋ እግዚአብሔር በግ በመሆኑ እግዚአብሔር ልጅ በመሆኑ የእስራኤል ንጉሥ በመሆኑ እነዛ ሁሉ ያየናቸው ነገሮች ሁሉ እንድናስታውስ የሚያደርግ ጉዳይ ነው። ይሄ ክብሩን ገለጠ። ይሄ ክብር የሚለው ቃል ራሱ በዮሐንስ ወንጌል እንግዲህ እዚህ ጋር ምዕራፍ ሁለት ላይ አንድ ላይም ተጠቅሷል፣ ሁለት ላይ አለ። እስከ መጨረሻው ድረስ እንድንመለከት የሚያደርገን ነው የክብር የሚለው ቃል። መስቀል ቦታ ላይ እንኳን ሆኖ ክርስቶስ ክብሩና ግርማው አለ በዮሐንስ ወንጌል ላይ ማለት ነው። እና ክብሩን ገለጠ። ይህ ብቻም አይደለም፣ ደቀ መዛሙርቱ በእርሱ አመኑ ይለናል። ይህም ትልቅ መልእክት ነው። በእርሱ አመኑ። እንግዲህ ተመልሰን እስቲ ይህንን አሁን ለማየት ለመዳሰስ የሞከርነውን ምንባብ በአዲስ መልክ እንደገና በመቃኘት እስቲ ወርቅ እንፈልግለት። ይሄ ከላይ ያለውን ሁኔታ እንዳለ ሆኖ የወይን ጠጅ ማለት ምን ማለት ነው? ሰርግ ማለት ምን ማለት ነው? ገና ከመጀመሪያ ክርስቶስ ክብሩን የሚገልጥበት አጋጣሚ በሰርግ መጀመሩ በራሱ ምንድን ነው ብለን ስንቆፍር፣ ሰርግ ኪዳን፣ ቃል ኪዳን፣ ወደ ብሉይ ኪዳን አሁንም ሄደን እንድናይና አዲስ ኪዳን በብሉይ ኪዳን ውስጥ ተደብቀዋል፣ ብሉይ ኪዳን በአዲስ ኪዳን ይብራራል እንደተባለው ስንመለከት እግዚአብሔር ከሕዝቡ ጋር ያለውን ግንኙነት በሰርግ ይመስለዋል። ትንቢተ ኤርምያስ ምዕራፍ ሁለት ላይ፣ ትንቢተ ሆሴዕ ላይ የእግዚአብሔርና የሕዝቡ ግንኙነት የሙሽራና የሙሽሪት ግንኙነት እንደሆነ አድርጎ ያቀርብልናል።
በሲና ተራራ ላይ በብሉይ ኪዳን በኦሪት ዘጸአት 24 ላይ የተደረገው የተከናወነው ኪዳን ትስስር በሰርግ ይመስላል እና ያ ኪዳን በደከመ በተረሳ በተረገጠ ጊዜ እንኳ ትንቢተ ሆሴዕ ላይ ምን ይላል? ወደ በረሃ ወስጄ አባብላታለሁ፣ የፍቅርን ቃል አነጋግራታለሁ ይላል እግዚአብሔር ለሕዝቡ ማለት ነው። መኃልየ መኃልይ በሞላ እግዚአብሔርና ሕዝቡ ያላቸውን ትስስርና ፍቅር የሙሽራና የሙሽራይቱን ግንኙነት የሚያሳይ ነው። ኤርምያስ 31 ላይም እንደዚሁ ምን አደርጋለሁ ይልና የበፊቱን ኪዳን አልጠበቁም ቃል ኪዳኑን፣ ግን እኔ አዲስ ኪዳን አቆማለሁ የሚል አለ። ስለዚህ ይህ እነዚህ በቃና ዘገሊላ የነበሩት ሰርግ ሙሽሮች ሙሽራና ሙሽራይቱ ስማቸው እንኳን አልተጠቀሰልንም። እዚህ ሰርግ ነበር ይለናል እንጂ ማና ማን እንደተጋባ መቼም ማንም ሰው ሰርግ ላይ ሲጠራ ለሰርግ ከተጠራ ሙሽራና ሙሽራውንና ሙሽራይቱን ማየት ይፈልጋል። የቱ ጋ ናቸው ይባላል። በዛሬም ዘመን ካሜራው ሁሉ የሚያተኩረው በእነሱ ላይ ነው። እዚህ ላይ ግን እነሱ የሉም። እዚህ ላይ ትኩረቱ በኢየሱስ ላይ፣ በማርያም ላይ፣ በደቀ መዛሙርቱ ላይ ነው። በሌሎቹ ላይ ነው ትኩረቱ ያለው። ያ በራሱ ምንድን ነው የሚያሳየን? ወርቁ እሱ አይደለም፣ አዲስ ኪዳን እየተጀመረ ነው። የእግዚአብሔር መንግስት ሊታወጅ ነው። የእግዚአብሔርን መንግስት አገልግሎት ክርስቶስ መርቆ ሪባኑን ቆርጦ ሊከፍት ነው። ስለዚህ እውነተኛው ሙሽራ እዚህ ጋር ክርስቶስ ነው፣ ክርስቶስ ሊጀምር ያለው ነገር። ለዚህ ነው ኢየሱስ ክብሩን ገለጠ ይለናል መጨረሻ ላይ። የታሪኩ ዋና ፍሬ ነገር፣ ዋናው ጉዳይ ይህንን ምስጢር መግለጽ ነው። ውሃውን ወደ ወይን ቀየረው። ውሃው የመንጻት ስርዓት ነው፣ የብሉይ ኪዳን ስርዓት ነው ይላል እዛ ላይ። ያንን ቀይሮ ወደ አዲስ ኪዳን ምስጢር አመጣው። ወይን የበረከት የእግዚአብሔር መንግስት የመሲህ ዘመን ሲመጣ ተትረፍርፎ የሚፈስ ነው። እሱ የቀየረው ወይን እነሱ ሊጠጡት ከሚችሉት እጅግ እጅግ በላይ ነው። የተትረፈረፈ ነው፣ ገንፍሎ እንደሚወጣ እንደማለት ነው። እና በነቢያት በብሉይ ኪዳን የመሲህ ሲመጣ ወይን ይፈሳል፣ የተትረፈረፈ ጸጋ በረከት ለማሳየት ለማመልከት የሚያሳይ ነው። የእስራኤል የሚለው ራሱ የእግዚአብሔር ሕዝብ ራሱ በወይን ሐረግ ይመስላል። እና ወይን የሚለው ወደ ሌሎች ፍሬ ነገሮች እንዲሄድ የሚያደርግ ሆኖ አውዱ ግን ማቀፊያው ግን ይህ ሰርግ ነው። ስለዚህ በዚህ ሰርግ ማለት ዋናው ክርስቶስ ሙሽራው የሚሆንበት እግዚአብሔር ከሕዝብ ጋር ከዓለም ሕዝብ ጋር አዲስ ኪዳን የሚያቋቁምበት ቃል ስጋ ሆኖ በእኛ አደረ እንደተባለው ማለት ነው። ያንን የሚጠቁም ያንን የሚያሳይ ቁም ነገር ነው የምናገኘው እዚህ ጋር ማለት ነው። እና በዚሁም ደግሞ አጋጣሚ ማርያም፣ ቅድስት ድንግል ማርያም የምትጫወተውን ሚናም እናያለን። ችግሩን አይታ ታዝባ ለእሱ አቀረበች፣ ሰዎችንም ወደ እሱ ጠቆመች፣ ወደ እሱ እንዲሄዱ አደረገች። ከዚህ በኋላ ከእናቱና ከወንድሞቹ ከደቀ መዛሙርቱ ጋር ወደ ቅፍርናሆም ወረደ፣ በዚያም ጥቂት ቀን ኖሩ ይለናል። ቀጥሎ አዲስ ሌላ ታሪክ እናገኛለን። አንድ ምዕራፍ የአይሁድ ፋሲካ ቀርቦ ነበረ። ኢየሱስም ምዕራፍ ሳይሆን ሌላ ምንባብ ማለት ነው። ወደ ኢየሩሳሌም ወጣ። በመቅደሱም በሬዎችንና በጎችን፣ እርግቦችን፣ የሚሸጡትንም ገንዘብ ለዋጮችን ተቀምጦ አገኘ። የገመድ ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታቸውን ገለበጠ። ይህን ከዚህ ውሰዱ፣ የአባቴ ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደተጻፈ አሰው ይለናል። አሁን ይሄ ምንድን ነው?
በአንድ በኩል ትንቢተ ኤርምያስ ላይ ምዕራፍ ሰባት ላይ በተለይ ነቢዩ ቤተ መቅደስ ጋር ቀርቦ ህዝቡን ሲወቅስና ሲቆጣቸው እናያለን። እግዚአብሔር ቤት እግዚአብሔር ቤት እግዚአብሔር ቤት ትላላችሁ፣ ግን እግዚአብሔርን ቤት የሌቦች ዋሻ መሰላችሁ፣ የሌቦች ዋሻ አደረጋችሁ፣ የወንበዶች ዋሻ መሰላችሁ እግዚአብሔር ቤት በማለት ህይወታቸው አኗኗራቸውና አምልኳቸው አለመጣጣሙን መራራቁን በማስታወስ ሲወቅሳቸው እናያለን። እና የዚያ ቅናት አቃጠለኝ በሚለበት ሰዓት በብሉይ ኪዳን ነቢያት እንዴት ይቆረቆሩ እንደነበረ፣ ይቃጠሉ እንደነበረ፣ ለእግዚአብሔር እንዴት ይቆረቆሩ እንደነበረ የሚያስታውስ ሆኖ የኢየሱስን ነቢይነት የሚጠቁም ነገር እናገኛለን። ነገር ግን ከዚህም ባሻገር ሌላ የምናስተውለው ነገር ምንድን ነው? ምን ይሉታል እነዛ የቤተ መቅደሱ ውስጥ እንግዲህ ያሉት ኃላፊዎች ምን ይሉታል? አይሁድ ይህን ስለምታደርግ ምን ምልክት ታሳየናለህ? እንግዲህ እሱ ስለጠቀሰ የቤት ቅናት ይበላኛል የሚለው በነቢያት በመዝሙረ ዳዊት ያለውን ሀሳብ ስለጠቀሰላቸው ምን ምልክት ታደርጋለህ ይሉታል። እሱ ምን ይላቸዋል? ይህን ቤት መቅደስ አፍርሱት፣ በሶስት ቀን አነሳዋለሁ ይላቸዋል። ይህ ምን ማለት ነው? ይህን ቤተ መቅደስ ብታፈርሱት እኔ በጥቂት ቀናት በአጭር ጊዜ ውስጥ መልሼ እሰራዋለሁ ይላቸዋል። እነዚህ አይሁድ ይህ ቤተ መቅደስ 46 ዓመት ጀምሮ ይሰራ ነበር፣ አንተ በሶስት ቀን ታነሰዋል? 46 ዓመት ለመስራት የፈጀውን ቤተ መቅደስ እንዴት አድርገ ነው እንደዚህ በአጭር ጊዜ ልሰራው ይችላል ብሎ ይጠይቁታል። አሁን ተራኪው ጣልቃ ይገባና እዚህ ጋር መጋረጃውን ከፍቶ እርሱ ግን ስለ ሰውነቱ ቤተ መቅደስ ነበር የሚናገረው። ከሙታን ከተነሳ በኋላ ነው ደቀ መዛሙርት እንኳን ይሄ የገባቸው። አልገባቸውም፣ አይሁዶቹ አልተረዱትም፣ አልገባቸውም። እዚህ ጋር ኢየሱስ የተናገረውን ነገር አልገባቸውም። በዮሐንስ ወንጌል መልሶ መላልሶ ብዙ ቦታ ላይ እናየዋለን፣ ኢየሱስ የሚናገረውን ሰዎች መረዳት ሲያቅታቸው እናያለን። እሱ ከዛ አልፎ ሁለት ትርጉም ያለው ነገር ነው የሚናገረው፣ ወይም ሰምና ወርቅ ነው የሚናገረው። ሰዎች ሰሙ ላይ ይቀራሉ፣ ወርቁን በመመርመር በማሰላሰል መድረስ እንዳለብን ያሳየናል። እና አልገባቸውም በመጀመሪያ ይህ አባባሉ ማለት ነው። እና ከሙታን ከተነሳ በኋላ ነው እነዛ እንኳን የገባቸው መጽሐፉን እና ኢየሱስ የተናገረውን ቃል አመኑ ይለናል። እና ምን ማለቱ ነው ሲል ወንጌላዊ የነገረን ምንድን ነው? ስለ ራሱ ነው የተናገረው። ስለ ራሱ ሰውነት ማለት ኢየሱስ ራሱ ነው ቤተ መቅደሱ። ቤተ መቅደስ ማለት ገነት ማለት ነው። ቤተ መቅደስ ማለት የእግዚአብሔር ማደሪያ ማለት ነው። የእግዚአብሔር መገኛ ነው። በኦሪት ዘጸአት ላይ ኢየሱስ እግዚአብሔር ምን ይላል ለሕዝቡ? ቤተ መቅደስ ስሩልኝና በመካከላችሁ እኖራለሁ ይላቸዋል። የፈጠረ ጌታ፣ ከግብፅ ባርነት ነፃ ያወጣ አምላክ፣ ከአለት ውሃ አፍልቆ ያጠጣ አምላክ፣ መናን አውርዶ ያበላ አምላክ፣ በሲና ተራራ ላይ አሰጥቶ ቃላቱን ሰጥቶ ፍቃዱን ገልጾ ኪዳንን ያቆመ አምላክ ምንድን ነው የሚለው? በመካከላችሁ እንድኖር መቅደስን ስሩልኝ ይላቸዋል። በዚህ የተነሳ ነው ታቦቱን አዘጋጅተው የመገናኛ ድንኳን አዘጋጅተው ይህን ሁሉ አድርገው እግዚአብሔር በመካከላችን ነው ብሎ በኦሪት ዘጸአት መጨረሻ ላይ በተለይ ምዕራፍ 40 ላይ ዳመናው ሲወርድ እግዚአብሔር መገኘት ይመጣል፣ እግዚአብሔር ክብር ይገለጻል። ያ ክብር ነው አሁን እንግዲህ እዚህ ጋር ክርስቶስ እያሳየ ያለው። እና ያ ድንኳኑ ክብሩ መገለጫ ሁሉ ማን ነው? ራሱ ክርስቶስ ነው። በሰው የተሰራው ህንፃ፣ በድንጋይ የቆመው ህንፃ ሳይሆን እውነተኛ የእግዚአብሔር ማደሪያ፣ እግዚአብሔር የሚገኝበት ስፍራ ቦታ ራሱ ክርስቶስ እንደሆነ ራሱ ቤተ መቅደስ መሆኑን እየተናገረ ነው። ቤተ መቅደሱን ስታፈርሱት ማለትም ተገርፎ ሲሰቀል በሶስተኛው ቀን ይነሳል የሚለውን እየተናገራቸው ነበር። ወርቁ ይሄኛው ነው። እና ከዚህ ከሚታየው ከቁሳዊ ቤተ መቅደስ ባሻገር ሌላ ቤተ መቅደስ፣ ዋናው ቤተ መቅደስ፣ በሰው እጅ ያልተሰራው ቤተ መቅደስ እንሆላችሁ እያላቸው በዚሁ በፋሲካ ጊዜ እንግዲህ ሊመጣ ያለውን በኋላ የሚመጣውን የሕማማቱን የመስቀሉን የትንሣኤውን ምስጢር አስቀድሞ እየነገራቸው ነው ማለት ነው። ስለዚህ
ሌላ ሁለተኛ እንግዲህ ትልቁ ዛሬ የምንማረው አንደኛ ቅድም ያየነው ክርስቶስ ራሱ ሙሽራ እንደሆነ የአዲስ ኪዳን ሙሽራ እንደሆነ እግዚአብሔር ሕዝብ ቤተ ክርስቲያን የእሱ ሙሽራይት እንደሆነች፣ በሌላ በኩል ደግሞ ክርስቶስ ቤተ መቅደስ እንደሆነ የእግዚአብሔር መኖሪያ፣ እግዚአብሔር መገኛ፣ የእግዚአብሔር ክብር መገለጫ ክርስቶስ እንደሆነ ያስተምረናል። አስፍተን ስናየው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 እና ምዕራፍ 6 ላይ ምን ይላል? የእናንተ እኮ ሰውነት የመንፈስ ቅዱስ ቤተ መቅደስ ነው በማለት በክርስቶስ በመሆን የክርስቶስ በመሆን በክርስቶስ ምክንያት ዋናው ቤተ መቅደስ በሆነው ክርስቶስ አማካኝነት የእሱ አካል ክፍል የሆኑት ክርስቲያኖችም ቤተ መቅደስ እንደሆኑ ይገልጽልናል፣ ያስተምርናል ቅዱስ ጳውሎስ። እና ይህ ትልቅ መልእክት አለው። በኋላ ላይም በተለይ ክርስቶስ በሚሰቀልበት ጊዜ ጎኑን በጦር በሚወጉበት ጊዜ ከጎኑ የሚፈሰው ውሃና ደም ራሱ ከትንቢተ ሕዝቅኤል ጋር የሚገናኝ ምስጢር አለው። በቤተ መቅደሱ መሲህ በሚመጣበት ጊዜ ምን እንደሚከሰት ውሃ ተትረፍርፎ እንደሚፈስ የሚያሳይ ነገርም ስላለው የኢየሱስ ቤተ መቅደስነት እዚህ በምዕራፍ ሁለት ላይ ቢጠቀስም እስከ መጨረሻ ሆኖ ልንመለከተው ይገባል ማለት ነው። ወንጌሉን ሙሉ እንድንቃኝ የሚያደርገን ነው፣ ስለ ክርስቶስን የመፈለግና የማወቅ ምስጢር ስለሆነ። እንደዚሁም ከዚሁ ጋር ለምሳሌ ክርስቶስ ሙሽራ የሚለው መጥምቁ ዮሐንስ ያረጋግጥልናል። ምን ይላል? እኔ ሚዜ ነኝ፣ ሙሽራው እሱ ነው። ሚዜ እኮ የሙሽራውን ድምፅ በመስማት ብቻ ይረካል፣ ይደሰታል እያለ በዚህ በቃና ዘገሊላ ሰርግ ላይ የክርስቶስን ሙሽራነት የክርስቶስን የእግዚአብሔር መንግስት አውጆ መክፈቱን የሚያሳየውን ክብር እንመለከታለን። የታምራትን መጀመሪያ እንደፈጸመም እናያለን። እና በፋሲካ በዓል ኢየሩሳሌም ሳለ ያደረገውን ምልክት ባየው ጊዜ ብዙ ሰዎች በስሙ አመኑ። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር። ሰዎችን ድክመት ያውቃል፣ ደካማነታችንን ያውቃል። ስለ ሰውም ማንም ሊመሰክር አያስፈልገውም ነበር እና አይተማመናቸውም ነበር፣ ራሱ በሰው ያለውን ያውቅ ነበር እና ይለናል። እና የኢየሱስን ማንነት ይነግረናል። እና እነዚህ ዛሬ ያየነው በተለይ ምዕራፍ ሁለት ላይ የተመለከትነው ሁለቱም ክፍሎች እንበል፣ የሰርጉ ክፍል እና የቤተ መቅደሱ ክፍል ትልልቅ አበይት የሆኑ ቁም ነገሮችን የሚያስተምሩ ናቸው። ይሄ አስፍተን መመርመር፣ ማሰላሰል፣ ማጥናት፣ ማገናዘብ በወረቀት ላይ እየጻፍን መዝገበ ቃላቶችን ሌሎችንም ነገሮች እያየን ልናሰፋው ልንመረምር እንችላለን። ይሄንን መመርመር እንግዲህ ስንቀጥል ደግሞ የተወሰነ ሰዓት ላይ በፊት ምን ትርጉም ነበረው ከሚለው ደግሞ አልፈን ዛሬ ለእኛ ምን ትርጉም አለው ለእኔ፣ ለሕይወቴ፣ ለቤተሰቤ፣ ለአካባቢ ብለን ደግሞ እንድንጠይቅ ያስፈልጋል። ተደጋግሞ ክርስቶስ ማን እንደሆነ ብዙ መልእክቶችን አይተናል። እኔ በእውነት አውቀዋለሁ ወይ? በዚህ መልክ ክርስቶስን በዚህ መልክ አስቤዋለሁ ወይ? ብርሃን ነው ስል ለእኔ ምን አይነት ብርሃን ያመጣልኛል ለሕይወቴ? ዛሬ ራሱ እንደሰማነው የእግዚአብሔር ልጅ የሚለው ለእኔ ምን ትርጉም አለው? የእስራኤል ንጉሥ የሚለው ምን ትርጉም ይሰጠኛል? ሙሽራስ የሚለው ምን ትርጉም ይሰጠኛል? ክርስቶስ ሙሽራ ነው የሚለው ሀሳብ ምን ያስተምረኛል? ትስስርን፣ ቃል ኪዳንን፣ ደስታን፣ መፍትሄ ማምጣትን፣ የሚጎለንን ነገር በማስታወስ ሰርገኞቹ ይህ እንደጎደላቸው እኔ በግሌ በህይወቴ ምንድን ነው የጎደለኝ? የጎደለኝን ነገር እንዴት ሊፈታልኝ ይችላል? እነሱን ስለፈታላቸው ታምሩን በመስራት ክብሩን ገለጠ። ደቀ መዛሙርቱ አመኑ እንደተባለው ወደዛ የሚወስድ ነገር በእኔ በግሌ ወይ በቤተሰቤ ሊኖር ይችላል ወይ ብለን እንድንጠይቅ ይጋብዘናል ማለት ነው። እንደዚሁም ዛሬም የማክሰኞም እንደምታደርጉት ጸሎት የቅድስት ድንግል ማርያምን እናትነት፣ ቅርብነት፣ ችግራችንን የማየቷን ሁኔታ ይህንን ሁሉ ደግሞ ከዚሁ ጋር አያይዞ ማሰብ ይቻላል፣ መመልከት ይቻላል። መልእክቷን በተለይ
አደራዋን በተለይ በማስታወስ ማለት ነው። አደራዋ ምንድን ነው? እሱ የሚላችሁን አድርጉ ነው ያለችው። አጭር ነው ግን ዘላለማዊ ምክር ነው። አጭር ነው ግን ጥልቅ የሆነ ምክር ነው። ወንጌልን ሁሉ የሚቋጭ ምክር ነው። በማቴዎስ ማርቆስ እና ሉቃስ ወንጌል ላይ ክርስቶስ መልኩ በሚቀየርበት ጊዜ በደብረ ታቦር ደመና ይመጣል። የእግዚአብሔር አብ ሲናገር ምን ይላል? ይህ በሱ ደስ የሚለኝ ልጄ ነው ይልና ምንድን ነው የሚለው? እሱ ስሙት ነው የሚለው። እግዚአብሔር አብ ምን ይላል? እሱን ስሙት ይላል። በቃና በደብረ ታቦር የኢየሱስ መልኩ ሲቀየር የዛ የገደል ማሚቶ ነው ዛሬ ማርያም ስትናገር የምንሰበው፣ እርሱ የሚላችሁን አድርጉት እና እሱን ስሙት ማለት ሁለቱም ድምፆች የሚነግሩን ክርስቶስን እንድንሰማው፣ ክርስቶስ የሚለንን እንድናደርግ የሚጋብዝ ነው። ይህ ሁሉን የሚቋጭ ብናስበው የማንጨርሰው ዘልቀን የማናሟጥጠው መልእክት ነው። እስከ ሕይወታችን መጨረሻ ድረስ የሚሰራ መልእክት ነው። የመውዘሪያ ጸሎታችንም ሌላው ሙሉ ፍሬ ነገሩ ክርስቶስ የሚለን እንድንሰማ የሚለን እንድናደርግ ነው እና ከዛ አኳያ ትልቅ መልእክትና ትልቅ ትምህርት እዚህ ጋር እንማራለን። ሌላኛው ቤተ መቅደስ የሚለው ደግሞ ሌላው ትልቁ ፍሬ ነገር ነው። በተለያዩ ቦታዎች ላይ ወደፊት እናየዋለን እግዚአብሔር ፍቃድ። የዕብራውያን መልእክትን ስናይ፣ የሐዋርያት ስራን ስናይ፣ ራሱ በትንቢተ ኢሳያስ ሰው በሰራው ቤተ መቅደስ ነው ወይ ልዑል የሚኖረው የሚል ሀሳብ እናያለን። አይደለም የሚል ፍሬ ነገር እናያለን። ምን ነው ሰማያትን ቅደህ በወረድክ የሚል ሀሳብም አለ። ይሄ የራሱ ናትናኤል የተገለጸው ጋር እንደሚመሳሰል ማለት ነው። እሱ ሰማይ ሲከፈት ሲለን ቤተ መቅደስ ሰማይና ምድርን የሚያገናኝ ስፍራ ነው እና እውነተኛው ሰማይና ምድርን የሚያገናኘው ክርስቶስ እንደሆነ፣ እውነተኛው የመላእክት ማደሪያ መመላለሻ መውጫ መውረጃ ክርስቶስ እንደሆነ የምንማርበት መልእክት ነው የዛሬው ወንጌል ማለት ነው። ስለዚህ እግዚአብሔርን ለማግኘት የሰማይን ምስጢር ለመዳሰስ ወደ ምጡቁ ዓለም ለመግባት ወደ ሕይወት እንቆቅልሽ ፍሬ ነገሮችን ፈልጎ ለማግኘት ዋናው ቤተ መቅደስ ወደሆነው ወደ ክርስቶስ እንድንቀርብ የዛሬው ዮሐንስ ወንጌል ላይ ያለው ፍሬ ነገር ያስተምረናል፣ ያሳየናል፣ ይገልጽልናል። በቤተ መቅደስ ውስጥ አሉ ብለን የምናስባቸው ወይም የነበሩ ራሱ በብሉይ ኪዳንም ያሉ ዋና ዋና ፍሬ ነገሮች የሚገኙት አሁን ክርስቶስ ጋር እንደሆነ ነው የሚያሳየን። በቤተ መቅደስ ውስጥ ምን ምን እንዳሉ በዕብራውያን መልእክትም እናገኛለን፣ በኦሪትም ተነቦ እናገኛለን። የኪዳን ታቦት አለ፣ የአሮን በትር አለ፣ የታቦቱ ላይ የአስርቱ ቃላት አለ። እነዚህ ሁሉ ተጠቃለው ትርጉም የሚኖራቸው ፍጻሜና ሙላትን የሚያገኙት በክርስቶስ እንደሆነ እንገነዘባለን። ስለዚህም ይህንን በማገናኘት እንግዲህ ወደ ሕይወታችን እንዴት እንደጠልቆ እንደሚገባ እግዚአብሔር ቃል እንዴት አድርጎ አሰላሰለ ነው መርምረ ነው ለመንፈሳዊ ሕይወታችን ለውስጣዊ ሕይወታችን ማደጊያ መቀየሪያ መለወጫ እንዲሆንን ልናደርገው እንችላለን እና በዚህ መንፈስ እየመረመርን እንግዲህ ይህንን ቃል እያጠናን እያደነቅን እየተገረምን እያሰላሰልን እያመሰገንን ለንስሐም እየጠየቅን እንጓዝ። እግዚአብሔር ይህንን በልባችን ያሳድርልን፣ ቃሉን የምንፈጽምና በሕይወት የምንኖረው ያድርገን። እሱ የሚለን እንድንሰማና ቤተ መቅደስ የሆነው ክርስቶስ ቅዱስ ጳውሎስ እንደሚለው እኛን ቤተ መቅደስ እንዴት እንደሚያደርገን በተለይም በስጋውን ወደሙን ስንቀበል ቃሉንም ውስጣችን አድርገን ስናሰላስል እኛ ራሳችን ቤተ መቅደስ እንደምንሆን ያስተምረናል እና ይህን የምስራች እያሰብን ጸሎታችንን ማስተዋላችንን እንቀጥል።
ለዛሬ እዚህ ጋር አቆማለሁ። የሚቀጥለው ሳምንት እንግዲህ ምዕራፍ 3ን እንመለከታለን። ኢየሱስና ኒቆዲሞስ መካከል ያለውን ውይይት በተለይ በምዕራፍ 3 የሚቀጥለው ሳምንት እናያለን። እንደ እግዚአብሔር ፍቃድ።